የደማስቆ መንዱባን በዘመናቸው ደማስቆን ያስደመሙና ድፍን ሶሪያን ያስገረሙት እነዚህ ሁለት ነዳያን ጓደኛሞች እንደ አውሮፓውያኑ ዘመን አቆጣጠር በ18ኛው ክፍለ ዘመን መጨረሻ አካባቢ በምስሉ ላይ እንደምትመለከቱት ተዛዝሎ በደማስቆ ጎዳናዎች ላይ ሲወጡና ሲወርዱ የአገሬው ሰው በአግራሞት ይመለከታቸው ነበር። ሁለቱም ወላጅ አልባዎች ነበሩ። መራመድ የሚችለውን ተፈጥሮ የአይን ብርሃን ስትከለክለው፣ ሌላኛው ደግሞ መራመድ የማይችል ልምሾ ነበር። ማየት የተሳነው መሐመድ መራመድ በማይችለው ክርስቲያኑ ሳሚር እየተመራ ነበር። በዘመኗ ገናና በነበረችው የሳውል ከተማ ደማስቆ የዕለት ጉርስ ፍለጋ ሲንከራተቱ ሲወጡና ሲወርዱ የሚውሉት የመሐመድና የሳሚር ሃይማኖታቸውና ተክለ ሰውነታቸው ብቻ ሳይሆን የዘር ሐረጋቸውና ጎሳቸውም ጭምር የተለያየ ነበር። በዛን ዘመን ደግሞ እኚህ ልዩነቶች አንገብጋቢ ነበሩ። ሆኖም ግን የህልውና ጥያቄ ሁለቱንም ገትሮ ስለያዛቸው ልዩነታቸውን ትተው አንዱ መሪ ሌላው ተመሪ፣ አንዱ ዛይ ሌላው ታዛይ ሆነው ነበር ኑሯቸውን የሚገፉት። የነ መሐመድ ታሪክ ሶሪያን አጥለቅልቆ ሙስሊምና ክርስቲያን፣ ሺአና ሱኒ፣ አረብና ኩርዶችም አብረው የመኖር ተምሳሌት አድርገውት ነበር። ውሃ ቅርጹን ከመያዣው ጋር እንደሚያስማማ ሁሉ እነዚህ ብልሆች ራሳቸውን ከነባራዊ ሁኔታው ጋር አስማምተዋል። የሃይማኖትና የጎሳ መቻቻል እንደ ሰማይ በራቀበት በዛን የጨለማ ዘመን የሳሚርና የመሐመድ ታሪክ በፋርስ ባሕረ ሰላጤ እንደ ቀንዲል አብርቷል። ፎቶአቸውን በየቡና ቤቱ ግድግዳና በየገበያው ሲዘዋወር ማየት የተለመደ ሆነ። ሳሚርና መሐመድ የመቻቻልና የመተሳሰብ እሳቤን በተግባር እየኖሩት ማኅበረሰባቸውን አስተምረው አልፈዋል። በመጨረሻም የሕይወትን ጉዞ ቀድሞ ያቋረጠውና ወደ አምላኩ የተጠራው ሳሚር ነበር። ከሳሚር ሞት በኋላ መሐመድ ከሚተኛበት ክፍል ሳይወጣ በሐዘንና በለቅሶ ተቆራምዶ ሳምንታትን አሳልፏል። ብዙም ሳይቆይ በሐዘንና በጉስቁልና ብዛት መሐመድ ይችን ዓለም ጥሎ ተሰናበተ። እናም በሁለቱ ምንዱባን ታሪክ ምን ተረዳን ካላችሁ፣ በዚህ ዓለም ስንኖር አንዳችን ለአንዳችን እናስፈልጋለን። ጥቂት ሰዎች ተነስተው በጽንፍ እንዲህና እንደዛ ቢሉም እኛም አብረን ብናጨበጭብም፣ እውነታው ግን ሰሜኑ ያለ ደቡቡ፣ ደቡቡ ያለ ሰሜኑ፣ ምስራቁም ያለ ምዕራቡ፣ ምዕራቡም ያለ ምስራቁ፣ ክርስቲያኑም ያለ ሙስሊሙ፣ ሙስሊሙም ያለ ክርስቲያኑ አያምርበትም፣ አይሆንለትም፣ አይደምቅም። ውድ የቻናላችን ቤተሰቦች ለዛሬ ያዝነው ፕሮግራም ይህን ይመስላል። ለቻናሉ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑን። በሌላ ፕሮግራም እስከምንገናኝ ቸርን ሰንበት።